ሰላም ጤና ይስጥልን እንዴት ናችሁ የአሬክስ መድፊን ዩቲዩብ ተከታታዮች እንግዲህ ዛሬ በባለፈው ክስ ከሃይፐር አንቲሃይፐርቴንሲቭ ጋራ በተያዘ የመጀመሪያውን ጥያቄና መልስ ለመዳሰስ ሞክረናል ዛሬ ደግሞ ሁለተኛው ፓርት ወይም ደግሞ ፓርት 2 አንቲሃይፐርቴንሲቭ questions and answer የሚለውን የምንዳሰስ ይሆናል ማለት ነው እንግዲህ በዚህ ላይ እንግዲህ በደንብ አድርጋችሁ እስከ መጨረሻው ድረስ እንድትከታተሉኝ ከወዲሁ ልጋብዛችሁ ፈልጋለሁ አዲስ ከሆናችሁ ሰብስክራይብ ላይክ ሼር ኮሜንት ማድረጋችሁን አትርሱ ስለዚህ እንግዲህ ቀጥታ ወደ ጥያቄው እንገባለን ማለት ነው በደንብ አድርጋችሁ በጽሞና እስከ መጨረሻው ድረስ ተከታተሉኝ ማለት ነው ሶ የመጀመሪያው ጥያቄ እንግዲህ ምን ይለናል A 65 years old man present to the clinic complaining of leg swelling ልብ በሉ leg swelling He has a long history of hypertension and diabetes. With a recent change in this medication, also he cannot remember the name of new drug. The name of new drug. He has no other complaint and deny any shortness of breath or orthopnea. His physical examination, other than bilateral edema of the lower extremity, is completely normal. Which medication is most likely responsible for this patient ይለናል ስለዚህ እንግዲህ ይሄ ሰውዬ እድሜው 65 ነው እንደገና ደግሞ ምን አለበት ኮምፕሌን እያደረገ ያለው ምንድነው ቺፍ ኮምፕሌን ብላችሁ ምትጠሩት ሌግ ስዌሊንግ ነው ስለዚህ ከዚህ በፊት ምን ሂስትሪ ያለበት ነው ሃይፐርቴንሲቭ ሂስትሪ ያለበት ዳያቤቲስ ሜሊተስ ሂስትሪ ያለበት ስለዚህ አሁን እነዚህ አይነት ነገሮችን ለምሳሌ ሌግ ስዌሊንግ እያመጣበት ያስቸገረ ስለሆነ ካሉት ከሚወስዳቸው መድኃኒቶች ውስጥ ይሄንን መቀየር ፈለገ ነው አጠር መጥን ባለ መንገድ ማለት ነው ምንም ሌላ ቦታ መሄድ አያስፈልገንም ግን ማሰብ ያለባችሁ ሰውየው history of hypertension እና history of diabetic እንደነበረበት ከዚህ በፊት ይታወቃል ነው ስለዚህ ከታዘዙት መድኃኒት ውስጥ ደግሞ ሌግ ስዌሊንግ እያመጣበት የዚህ አይነት ችግር እየፈጠረበት አስቸገረ ነው ሌላ ኬዞች ግን እንደሌሉ ነው እያሳየን ያለው ስለዚህ ግን ይሄ መድኃኒት ማን እንደሆነ ማስታወስ አልቻለም ነው የሲኦሲ ጥያቄም በሉ የኤግዚት ኤግዛም ጥያቄ እንደዚህ አይነት ሐሳብ ነው ይዘው መሄዱት ማለት ነው ብዙ ጊዜ የሚያንጸባርቁት ካንዴም ሁለቴም ብዙ ጊዜ እናገራለሁ የሲኦሲ ጥያቄና በተለይ ሲኦሲ ጥያቄዎች አብዛኞቹ ላሸንሰር ኤግዛምፕል ምንጠራቸው እንደዚህ አይነት ነው የሆነ የመድኃኒቱ ሳይድ ኢፌክት ሊጠይቀን ሲፈልግ ሂስትሪ ያወራል ስለዚህ ያ ሂስትሪ ከማያይዞ ማን ነው ያችን መድኃኒት ሊጠይቀን ስለዚህ አሁን ሌላ ነገር ሳኔ ሌግ ስዌሊንግ ያመጣው የትኛው ነው ከዚህ በፊት በፓርት 1 ካላያችሁ ፓርት 1 ላይ ስለ አንቲሃይፐርቴንሲቭ ድረጎች አድር ብለን የተወሰነ ሳይድ ኢፌክታቸውን ለማውራት ሞክረናል ስለዚህ እዛ ላይ ነው ስለዚህ ፋርማኮቴራፒ አንድ ፎከስ የሚያደርገው ድረግ ኦፍ ቾይስ የትኛው ነው ለምሳሌ እንደዚህ አይነት ኬስ ካለበት የትኛው መድኃኒት ተመራጭ እናደርጋለን መርጠን እንሰጠዋለን ነው ሁለተኛ ደግሞ እንደዚህ አይነት ኬዝ ሊያመጣ የሚችል እንደዚህ አይነት ሪስፖንሲብል ሊጫወት የሚችል መድኃኒት የትኛው ነው የሚለው ነው ጥያቄ ብዙ ጊዜ ፎከስ የሚያደርገው ማለት ነው ስለዚህ በጥያቄያችን መሰረት የትኛው ነው Which medication most likely responsible for the patient complaints? A. Amlodipine B. Metoprolol C. Metformin D. Glipizide ስለዚህ እንደዚህ አይነት ሌግ ስዌሊንግ በማምጣት የሚታወቁ መድኃኒቶች የትኞቹ ናቸው ይሄን በደንብ ነው የምታውቁት እናንተ በደንብ አድርጋችሁ ምክንያቱም ባለፈው በደንብ አድርገን ለማውራት ሞክረናል ስለዚህ አስቡት እስኪ የትኛው ነው ስፔሻሊ ኤዴማም እንግዲህ he has physical examination other than bilateral lower extremity is completely normal ብሎናል የትኛው ነው አስቡበት ወደ መልሱ እንሂድ answer is A ማን ነው A እንግዲህ A መሆን ያለበት አመናችሁም አላመናችሁም ካልሲየም ቻነል ብሎከሮች ናቸው እንደዚህ አይነት ኬዝ ማምጣት የሚታወቁት እስኪ ያ ካልሲየም ቻነል ብሎከር የሚባሉት ውስጥ እንግዲህ አንዷ አሚሎዲፒን ኒፊዲፒን ፌሎዲፒን ናዚዲፒን ብለን ምንጠራቸው አሉ ስፔሻሊ እነዚህ እንደ ሃይድሮፔሪዲን ብለን ምንጠራቸው አሉ እንደ ሃይድሮፔሪዲን ብለን ምንጠራቸው አሉ ማለት ነው ስለዚህ ከነዛ ጋር ነው ፎከስ ያደርጋው so the answer is A ለና medication are a common reason for swollen ankle
ፊት ኮልዲስ ፔዳል ኤዴማ ተብሎ ይጠራል ነው የሚለው። ስለዚህ አንክላችንም ላይ ይሁን ፊት ላይ የተወሰነ እነዚህ ጆይንት ሳይቶችም ላይ በተወሰነ ደረጃ ከፍ ያለ ምናልባትም እንኳን አንጂዮቴንሲን ኮንቨርቲንግ ኢንዛይም አንጂዮኤዴማ በማምጣት ይታወቁ እንጂ ይበልጥ ደግሞ እነዚህ አንክል ፊት ላይ ደግሞ በማምጣት የሚታወቁ መድኃኒቶች አሉ። ስለዚህ እነማን ናቸው ሲባል ከካልሲየም ቻነል ብሎከሮች ውስጥ እንደዚህ አይነት ኤዴማ ሊያመጡ የሚችሉት አሚሎዲፒን አለ፣ ጋባቤንቲን አለ፣ ፕሪጋባሊን ብለን የምንጠራው ካንኮስ ፐፊሌክስ ኤንድ አንክል ይላል። እንዲሁም ደግሞ በርዝ ኮንትሮልስ ብለን የምንጠራቸው አሉ። ሰርቴን ኦቨር ዘ ካውንተር ፔን ሜዲኬሽን አንዳንዶቹም ለአንቲ ፔን ፐርፐስ የምንጠቀማቸው ስፔሻሊ ነን ስቴሮይዳል አንታኢንፍላማቶሪ ድረጎች እንደዚህ አይነት የማምጣት አቅም አላቸው። ካልሲየም ቻነል ብሎከሮች እንዲሁም ደግሞ ነጋባቤንቲን እና እነዚህ ከሚግሬን ጋር የተያዙ መድኃኒቶች ካሉ እነዚያ በተለይ ሲቨር ፔን ካለ ከነዛ ጋር የሚሉት ነገር አለ። እንዲሁም ደግሞ ስቴሮይድ ብለን የምንጠራቸው ኤፊዋዘር እነዚህ በተወሰነ ደረጃ ኤዴማ በማምጣት ይታወቃሉ። ግን በጥያቄያችን አንጻር ጥያቄያችን ውስጥ መልስ ልትሆን የምትችለው አሚሎዲፒን ስለምትል ነው። ይህን ስንል እንግዲህ ምን ያስፈልጋል? ላይፍ ቼንጅ ኢንክሉዲንግ ዌሪንግ ኮምፕሬሽን ሶክስ እነዚህ ነገሮችም ሊያመጡ ይችላሉ ነው። elevating your legs and lowering your salt intake may help in certain situations, but in some cases your healthcare provider may need to lower your dose or have you stop taking the medication. ስለዚህ እንደዚህ አይነት ነገር ካለ ኦፕሽኑ ምንድነው? ሶሉሽኑ ምንድነው? ምን መደረግ አለበት ከተባለ ዶዙን መቀነስ አሊያም ደግሞ መድኃኒቱን ዲስኮንቲኒው ማድረግ ነው ያለብን ማለት ነው። and leg and ankle edema can also caused by blood clots and other serious medical conditions ሊከሰት እንደሚችሉ ማወቅ አለባችሁ። It's important to tell you healthcare provider if you're not swelling it notice swelling so they can find the causes ብሎ አስቀምጦልናል ማለት ነው። ስለዚህ በዛውም ከዛ ጋር የተያዙ ነገሮችን የግድ ካልሲየም ቻነል ብሎከሮችን ብቻ አይደለም ማወቅ ያለብን። ብዙ ጊዜ ከነዛ ጋር ሊያዙ የሚችሉትን እንደዚህ አይነት ኬዝ ሊያመጡ የሚችሉ መድኃኒቶችን አይደንቲፋይ ማድረግ አለብን። ለምሳሌ በዚህ ውስጥ አንድ ካልሲየም ቻነል ብሎከርስ ብለን የምንጠራቸው አለ። ከአንቲሚግሪን እነዚህ ለሚግሪን ፐርፐስ የሚሆኑ መድኃኒቶች አሉ። እንዲሁም ደግሞ በርዝ ኮንትሮል ብለን የምንጠራቸው መድኃኒቶቹ ስቴሮይድ ማነው በርዝ ኮንትሮል ብለን የምንጠራቸው ፕሮጀስተሮን ብለን የምንጠራቸው መድኃኒት ወይም ኤስትሮጅን ኮንቴንት ያለባቸው የእንደዚህ አይነት ኬዝ የማምጣት አቅም አላቸው። ሌሎች ደግሞ ከአንቲፔን ነን ስቴሮይድ አንታኢንፍላማቶሪ ድረጎችም የእንደዚህ አይነት ኬዝ በማምጣት የተወሰነ ደረጃ አቅም አላቸው ነው። እንዲሁም ደግሞ ስቴሮይድም የዚህ አይነት ኮንቴንትን የመጫወት አቅም አላቸው። በተጨማሪ ከላይፍ ስታይል ጋር ስናያይዝ ደግሞ የአለባበሳችን ሁኔታ ሊሆን ይችላል። እጆቻችን ወደ ላይ ስናደርግ እነዛ ሳልክ የምንወስደው የሳልት መጠንም እነዛ ነገሮች እንግዲህ የእንደዚህ አይነት አንክልና ፊት ወይም ደግሞ ፔዳል ኤዴማ በማምጣት ይታወቃሉ። ይህም ብቻም ሳይሆን ሌሎች ኬዞች ደግሞ ስንወስድ ስፔሻሊ ብለድ ክሎት ካደረገ እንዲሁም ደግሞ ሌላ ሜዲካል ሲሪየስ ሜዲካል ኮንዲሽን ከሆኑ የእንደዚህ አይነት ኬዝ በማምጣት ይታወቃሉ ማለት ነው። ስለዚህ በጥያቄያችን መሰረት ሊሆን የሚችለው ማነው? እሱ አሚሎዲፒን። ምክንያቱም ፔሸንቱ ኮምፕሌን እያደረገ ያለው ሌግ ስዌሊንግ ስለሆነ ማለት ነው። እዛ ላይ ነው ታርጌት የተደረገው። ምክንያቱም ይሄም ደግሞ እየወሰደ መሆኑን ነው የሚያሳየው ማለት ነው። የመጀመሪያው ጥያቄ ይሄንን ይመስላል ከኤክስፕላኔሽኑ ጋር። ወደ ሁለተኛው ስንመጣ ደግሞ you evaluate a woman with chronic hypertensive whose blood pressure remain above target despite a daily regimen of benazepril 20 mg, chlortalidone 25 mg, amlodipine 10 mg. Your next step should be ይላል። ቀጣይ እርምጃችን ምን መሆን አለበት እያለ ነው። ምክንያቱም ይቺ ሴት ክሮኒክ ሃይፐርቴንሲቭ ናት። ስለዚህ እየወሰደች ያለችው መድኃኒት አለ። ስፔሻሊ ከአንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተር ውስጥ ቤናዜፕሪል ብለን የምንጠራው መድኃኒት አለ። እሱን ትወስዳለች። ክሎርታሊዶን ብለን የምንጠራው ደግሞ ከቲያዛይድ ድረጎች ውስጥ ናት። ይህ የምትወስደው አለ። አሚሎዲፒን ብለን የምንጠራው ደግሞ እሱ ደግሞ ከየትኞቹ መድኃኒቶች ነው? ከካልሲየም ቻነል ብሎከሮች አሉ። Your next step should be A.
ምን ማድረግ እንዳለ መጨመር ያለብን የትኛው መድኃኒት ማለት ነው A. Adds an agent from another class such as hydralazine or clonidine. B. Characterized the patient as having resistance hypertension and initiate therapy with 25 mg with spironolactone or potassium levels permitting. C. Adds an angiotensin receptor blocker. D. A switch from amlodipine to verapamil. እንግዲህ ከና አሚሎዲፒን እንግዲህ እነዚህ ፔሪፌራል ላይ ነው ሞር ኢፌክቲቭ የሚሆኑት ይሄኛው ደግሞ የፔሪፌራል ሬዚስታንስ ላይ ስለሚያዝ ነው እነዚህ ደግሞ ብዙ ጊዜ ዳይሃይድሮ ስለሆኑ ሴንትራሊ ናቸው ብዙ ጊዜ አክት የማድረግ አቅም አላቸው ተብሎ የሚታሰቡት ማለት ነው ብዙ ጊዜ እነዚህ መድኃኒቶች ኮምባይን ሲደረጉ ከሌሎች ጋራ ትልቅ ትኩረት ያስፈልጋል ነው የሚባሉት እነዚህ ዳይሃይድሮ ቬራፓሚን እና ዴልቲያዝም ብለን መንጠራ ስለዚህ አሁን እንግዲህ እዚህ ጋር ክሮኒክ ነው ስለዚህ ክሮኒክ ስለሆነ ግን እነዚህ መድኃኒት እየወሰደች ምንም ለውጥ አላመጣችም ነው ይሄ ለውጥ ካላመጣች ቶሎ ብላችሁ ማሰብ ያለባችሁ አንኮንትሮልድ ሃይፐርቴንሲቭ ነው ማለት ነው ስለዚህ አንኮንትሮል ሃይፐርቴንሲቭ ከሆነ ወይም ደግሞ በሌላ አባባል ሬዚስታንስ ሃይፐርቴንሲቭ ብለን እንጠራዋለን ማለት ነው ይሄንን ነው ኢንዲኬት ሊያደርግልን የሚችለው ስለዚህ ለእንደዚህ አይነት ኬዝ ደግሞ ፕሪፈረብል ሊሆኑ የሚችሉ መድኃኒቶች እነማን ናቸው ነው ለሬዚስታንስ ሃይፐርቴንሲቭ ድረግ ኦፍ ቾይስ ብለን ምንጠራው እነማን ናቸው ካልሲየም ቻነል ብሎከር አድ ሰተናል ክሎርታሌጆን ሰተናል አንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተር ሰተናል አንድ ነገር ማሰብ ያለባችሁ ይሄን ፈርስት ላይን ድረግ ነው ይሄን ፈርስት ላይን ድረግ ነው ይሄን ፈርስት ላይን ድረግ ለምን በሉኝ በትሪትመንት አልጎሪዝማችን ላይ ስንመለከት ኢንዲኬት ያደረገው አንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተርስ እና አንጂዮቴንሲን ሪሴፕተር ብሎከርስ ነው ብለናል ከዛ ቀጥለን ደግሞ ዲ ብለናል ዲ ደግሞ ኢንዲኬት የሚያደርገው ዳዩሬቲክስ ብለን ምንጠራቸው መድኃኒቶች ስፔሻሊ ቲያዛይድ ዳዩሬቲክሶች ናቸው ብለናል ከዛስ ሲ ብለናል ሲ ብለን ምንጠራው ደግሞ ካልሲየም ቻናል ብሎከር ነው ስለዚህ እነዚህ ሶስት ግሩፕ ኦፍ ድረጎች ፈርስት ላይን ድረግ ናቸው ስለዚህ ፈርስት ላይን ድረጎችን ሰተናል ለብ በሉ ፈርስት ላይን ድረጎችን ሰተናል ሶስቱ ማለት ነው ስቴጅ 3 ላይ ደርሷል ስለዚህ አሁን ስቴጅ 3 ላይ ስለደረሰ ሶስቱን እየወሰደ ስለሆነ ስቴጅ 4 ነው መጠቀም እንችለው ስቴጅ 4 ላይ ስቴፕ 4 ይቅርታ ስቴፕ 4 ላይ ደግሞ አራት መድኃኒት ነው መሆን ያለበት እዚህ ጋር ግን ትልቅ ችግር እየፈጠረ ያለው የሃይፐርቴንሲቭ ሬዚስታንስ ነው ሃፕን ሊያደርግ ይችላል ማለት ነው ስለዚህ በዚህ መሰረት የትኞቹ መድኃኒት ነው ይሄ ማለት ወደ ኋላ ተመልሳችሁ የሃይፐርቴንሲቭ አንቲሃይፐርቴንሲቭ ሬጂመን አልጎሪዝም ብለን በደንብ አድርገን በፓርት 1 ላይ ለመዳሰስ ሞክረናል ስለዚህ እሱን እንድታስታውሱ ስለምፈልግ ነው ምክንያቱም ይሄንን ብንል አናዘር ክላስ ሰቻ ሃይድራላዚን እና ክሎኒዲን እነዚህ ሴንትራሊ አክት ማድረግ የሚችሉ መድኃኒቶችን መጨመር ስንችል ነው እኔ እንጃ መልሱን ለእናንተው ነው ቢ ላይ ደግሞ ስፓይሮላክተን የሚለን ስፓይሮላክተን አድ ማድረግ አለብን ይላል ፖታሲየም ስፔሪንግ ዳይሬቲኮች ማለት ነው ሲ ይሄ በምንም ተአምር አይሆንም አድ ማድረግ አንችልም ለምን አንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተርስ እና አንጂዮቴንሲን ይሄ እዚህ ጋር መድኃኒት ስላለ እነዚህን አንድ ላይ አድ ማድረግ ስለማንችል ኮምባይን መደረግ አይችሉም አንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተርስ ፕላስ አንጂዮቴንሲን ሪሴፕተር ብሎከርስ አይሆንም አንድ ላይ ኮምባይን ስለማይደረጉ ማለት ነው ስለዚህ ይሄን ማውጣት ትችላላችሁ እስኪ ወደ አንሰራችን the answer is B ይለናል ስለዚህ ብያቸዋለሁ ለሬዚስታንስ ሃይፐርቴንሲቭ ድረግ ኦፍ ቾይስ እነማን ናቸው ቢ ማን ናቸው ፖታሲየም ስፔሪንግ ዳይሬቲክ መሆን አለበት ስፓይሮላክተን ማለት ነው so resistance hypertension is defined as a blood pressure not controlled on complementary 3 drug regimen ትክክል ማን ሰንተናል angiotensin converting enzyme inhibitor diuretics as in addition this we add ማንን አድ አድርገናል ማለት ነው ካልሲየም ቻናል ብሎከርስ ማለት ነው drug regimen with a diuretics as one of agent spironolactone has become to go to agent for treating resistance hypertensive
ስለዚህ spironolactone resistant hypertensive ትሪት ለማድረግ ይረዳናል if it work it may allow the patient to discontinue other antihypertensive agent it is pharmaceutical backbone for resistant hypertension treatment ነው ስለዚህ መልሳችን ማን ነው እሱ ማለት ነው ቢ ማን ነው ሚላን ቢ ማን ነው ሚለው spironolactone ማለት ነው ወደ ሶስተኛ ጥያቄ እንሂድ እስኪ እንግዲህ አንድ ነገር ማሰብ ያለባችሁ ይሄን ስላችሁ በባለፈው ቱቶሪያል ላይ ራሱ በፓርት 1 ጥያቄና መልስ ላይ ብዙ ጥያቄዎችን ሊያስወጣ የሚችል ብዙ ነገሮች እዛ ላይ በተለይ በደንብ አድርጋችሁ እንድታዩት በተወሰነ ደረጃ ሪካፕ እንድታረጉት ብዬ የተናገርኳችሁ አሉ እነዛን እዩ አንቲሃይፐርቴንሲቭ ድራጎች በጣም ወሳኝነት አላቸው ግሎባሊ ትልቅ ኢሹ ስለሆኑ ማለት ነው ስለዚህ መጠንቀቅ አለብን እዛ ላይ ደግሞ ሁሌ የሲኦሲ ጥያቄ አይቀርም እንኳን ሲኦሲና ኤግዚትም አይቀርም ስለዚህ በጥንቃቄ መከታተል አለባችሁ የጥያቄ አወጣት ስልቱን መረዳት አለባችሁ የአመላለሱ ምን አይነት ኮንሰፕት ይዞ እንዳለ ያንን ካወቃችሁ እንኳን ሰው ነው የሚያወጣው ጥያቄውን ስለዚህ ምንም እንት የሚል ነገር የለም በደንብ ብቻ መከታተል ነው ከናንተ ቢጠበቀው 3 which of the following class of antihypertensive drug is not recommended for initial treatment ስለዚህ drug of first line treatment ያለው ነው የትኛው ነው እቺ ደግሞ በጣም ቀላል ናት አይደል A thiazide type diuretics B potassium sparing diuretics C angiotensin receptor blocker D angiotensin converting enzyme inhibitors ይላል እቺ መጨረሻ ቀላል እስኪ መጨረሻ ላይ እንደው ከስንት እንዳመጣችሁ እንደው በፈጠራችሁ እስኪ በኮሜንት ማስቀመጫ ላይ አስቀምጡ ምንም ችግር የለውም ያው ደግሞ ከ10 እንዳትሉኝ ደግሞ መቼስ ከ10 አይመጣም ከ10 ካመጣችሁ ማለት ትክክል አይደላችሁ ማለት ምክንያቱም ሰውነክና መሳሳት አለ ስለዚህ ስትሳሳት ደግሞ ነው በትክክሉ ማንበብና መረዳት የምትችለው ማለት ነው ዌል ፈርስት ላይን ድረግ ያለው ነው የትኛው ነው ቲያዛይድ ታይፕ ዳይሬቲክስ አለ ፖታሲየም ስፔሪንግ ዳይሬቲክ አለ አንጂዮቴንሲን ሪሴፕተር ብሎከር አለ አንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተርስ አለ በጣም ቀላል ዘ አንሰር ኢዝ ቢ ምንድነው የሚሆነው መሆን አለበት ይሄ ፖታሲየም ስፔሪንግ ዳይሬቲክ ስለዚህ እነዚህ ሬዚስታንስ ሃይፐርቴንሲቭ ብለን በጠራናቸው መሰረት እዛ ላይ ነው ትልቅ ኮንትሪቢዩሽን የሚጫወቱት there are multiple of class antihypertensive medication used for treatment of hypertension ይላል the most recommended class used for first line treatment are ይላል thiazide type diuretics calcium channel blockers angiotensin converting enzyme inhibitors and angiotensin receptor blockers ብለን ምንጠራቸው እነዚህ ድረግ ኦፍ ፈርስት ላይን ብለን የጠራናቸው ናቸው ወደ ኋላ ተመልሳችሁ ፓርት 1 ላይ የትሪትመንት አልጎሪዝም ላይ በደንብ አድርጋችሁ ይዩት አደራችሁ well ስለዚህ potassium sparing diuretic which are less effective at controlling hypertension than thiazide type diuretics ይላል ስለዚህ A C and D are potential initial therapy ናቸው ድረግ ኦፍ ቾይስ ናቸው ብለን እንጠራቸዋለን ማለት ነው ወይን አራተኛ ደግሞ እንሂድ ወደ አራተኛው ስንሄድ a 35 years old woman who is devoted to singing in her church has hypertensive which has been well controlled ልብ በሉ well controlled ከማን ጋር ነው well controlled የሆነው with enalapril በመውሰዱ well controlled for the past month ይላል She called to report a new intolerable side effect and she requests to be switched to different drugs. ስለዚህ የሆነ ሳይድ ኢፌክት አለ ለብ በሉ ማሰብ ያለባችሁ ይህች ሴትዮ የ35 ዓመቷ ነው ሃይፐርቴንሲቭ አለባት ይሄንን ሃይፐርቴንሲቭ በአግባቡ ኮንትሮል አድርገዋለች with the use of what enalapril but ምን ችግር ፈጠረባት በዚህ ላይ ደግሞ ዘማሪ ናት ስለዚህ ድምጽ ላይ ችግር ፈጥሮባታል ስለዚህ የሳል ምልክት ያሳያል ማለት ነው ስለዚህ she called to report a new intolerable side effect she requests to be switched to different drugs ስለዚህ የሆነ ማይታወቅ እንበለው ሳይድ ኢፌክት አለባት ስለዚህ enalapril በመውሰዷ ስለዚህ እሱ መድኃኒት መቀየር ፈለገች ነው ስዊች ነው የሚለው ልብ በሉ ስዊች ማለት አንድ መድኃኒት እየወሰደ ካለ ወደ ሌላ መድኃኒት መቀየር ማለት ነው ዲስኮንቲኒዩ ማለት ደግሞ ማቆም ነው ዲስኮንቲኒዩ ማለት ማቆም ነው ታፕርድ ብለን ምንጠራው አለ ታይትሬት አለ ታፕርድ ማለት ዶዙን እየቀነስን መጣ ነው ታይትሬትድ ማለት ደግሞ ዶዙን
እየጨመር ስንመጣ ነው በተለይ ታይትሬትድ አንቲሳይኮቲክ ድረግ ላይ በጣም አደገኛ ትልቅ ኮንትሪቢዩሽን የሚጫወቱ ናቸው ኖ ታይትሬትድ ብቻ አይደለም ታፕርድም ወሳኝነት አላቸው ስለዚህ እቺ እናት የ35 እናት ኢናላፕሪል የሚባል መድኃኒት እየወሰደች ነው ስለዚህ ኢናላፕሪል ሳይድ ኢፌክት በጣም አስቸግሯታል ስለዚህ ማሰብ ያለባችሁ የኢናላፕሪል ሳይድ ኢፌክት የትኛው ነው which of the following adverse effects most likely to interrupt this patient a frequent urination don't know dysphagia I don't know dry cough I don't know headache I don't know የትኛው ነው ሊሆን የሚችለው የትኛው ነው ከኢናላፕሪል ጋራ ምናልባት አንድ ነገር ማሰብ ያለባችሁ ሁሉም ሳይድ ኢፌክቶቹ የኢናላፕሪል ሊሆኑ ይችላሉ ግን ትልቅ ችግር ሊፈጥር የሚችለው in terms of ከሂስትሪው አንፃር in terms of her life style ጋራ ችግር ሊፈጥር የሚችለው የትኛው ሄዴክ ሊኖር ይችላል ምንም ጥያቄ የለውም የትኛው ነው እስኪ መልሳችሁን አስቡበት ጨረስ the answer is ሲላል ሲምን መሆን አለበት ድራይ ካፍ መሆን አለበት ያ ድራይ ይውላችሁ ሲ ምንድነው የሚለው ድራይ ካፍ ይላል ስለዚህ መልሳችን ማናት እሷ dry cough ምትላትና dry cough is the most common side effect reported with angiotensin converting examinators ነው would be an intolerable singer ነው ስለዚህ ለመስፈን የዛ ላይ የመዘመር ችግር ፈጥሮባታል choose A and B and D may be challenging for other patient ነው የነሱ side effect ነው but could be dealt with an individual basis ብያቸዋል ስለዚህ የፔሸንቱ ላይፍ ስታይል ላይ ዲፔንድ ሆነን ነው ምን ማድረግ ምንችለው ልያቸዋል ምን መርጥ ምንችለው ለሌሎቹ ችግር ሊሆን ይችላሉ ሌሎቹ ድራይ ካፍነስ ግን ከምን ጋራ ነው she is a singer ስለሚል ችግር ይፈጥርባታል እያለች መዘመር አትችልም እያለች መዝፈን አትችልም ስለዚህ ችግር ይፈጥራል ማለት ነው አዘርድ ላይክ ሌሎች ደግሞ እንደዚህ አይነት ለመጡ የሚችሉ ድራይ ካፍን በማምጣት የሚታወቁ ሌላ መድኃኒቶች ፌንቶይን አለ አንቲ ኤፒሌፕቲክ ብለን ምንጠራቸው ውስጥ ሜቶትሪግዜት አለ ሜቶትሪግዜት ብለን ምንጠራው መድኃኒት አለ እንደገና ደግሞ ማይኮፎኖሌት ብለን ሜፎቲል ብለን ምንጠራው አለ ኦሜፕራዞልም ኦልሶ ስላይትሊ ድራይ ካፍን በማምጣት ይታወቃሉ ማለት ነው ስለዚህ ይሄንኛው በዚህ መንገድ እንድትወስዱልኝ ይፈልጋለሁ ቀጥሎ ደግሞ ወደ አምስተኛ እንሂድ a 45 years old patient with history of asthma is found to have elevated blood pressure asthma አለበት እንደገና ደግሞ ምን አለበት ሃይፐርቴንሲቭ አለበት አደራችሁን ተጠንቀቁ elevated pressure are confirmed and to additional reading in the physician office lab and evaluating therapy for this patient which class of antihypertensive drug is contraindicated ይሄ ማለት antihypertensive drug ሆኖ ነገር ግን ለአስማ ኮንትራኢንዲኬትድ የሆነ መድኃኒት የትኛው ነው ስለዚህ if the patient have a history of asthma ካለ ሪከመንድ ማናረጋቸው መድኃኒቶች አሉ ስለዚህ እነዛ መድኃኒቶች ደግሞ የትኞቹ ናቸው ነው አጠር መጥን ባለ በሌላ አንዳንድ ጊዜ ይሄን በተለያየ መንገድ እንግዲህ መጠየቅ ይችላሉ በተለያየ መንገድ እያመሳሰሉ ጥያቄ ላይ ማቅረብ ይችላሉ ግን እናንተ በመተረዷት እናንተ በመታቋት መንገድ ስለምፈልግ ነው እንደዚህ አጠር መጥን ባለ ድረግ ዲሲስ ኢንተራክሽን የሆነው የትኛው አባባሊ ገብታችኋል ሃይፐርቴንሲቭ አለበት ሰውየው አስማ አለበት ስለዚህ ለግድ ሃይፐርቴንሲቭ መድኃኒት መውሰድ አለበት ግን ሂስትሪው አስማ ስላለበት አስማ ያለበት ማንሰጥ መድኃኒት የትኛው ነው ኢንክሉዲንግ ስቴጅ 4 ለምን አይሆን ማንሰጥ የትኛው ነው ኤ ቲያዛይድ ዳይሬቲክስ ቢ ቤታ ብሎከር ሲ አንጂዮቴንሲን 2 ብሎከር ዲ ካልሲየም ቻናል ብሎከር የትኞቹ ናቸው ታዲያ አስቡበት እስኪ ወደ ጥያቄው ከመሄዳችን በፊት መልስ ዌል the answer is B ምን መሆን አለበት ቤታ ብሎከር መሆን አለበት ቤታ ብሎከሮች አስም ላለባቸው ሰዎች አይሰጥም አስም ምን የማረግ አቅም አላቸው ኤግዛዘርቤት ማድረግ እንዴት በማድረግ ብሮንኮ ኮንስትሪክሽን በማፍጠር ቤታ ብሎከር are contraindicated with patient with asthma ግልጽ ነው ቤታ ብሎከር ማኔጅመንት ኦፍ ካርዲዮቫስኩላር ዲዚዝ ናቸው ይታወቃል but blocking airway beta 2 receptor can cause severe and sometimes fatal bronchoconstriction people with asthma ላለባቸው even ምን የማምጣት አቅም አለ ማለት ነው ፋታል የማምጣት አቅም አለው ማ ቤታ ብሎከር ስለዚህ ቤታ ብሎከር ድረጎችና አስም አንድ ላይ አይስማሙ ምክንያቱም የቶቹ ቤታ ብሎከር ልትሉ ትችላላችሁ
አንዳንድ ጊዜ ካርዲዮ ሰሌክት ቤታ ብሎከርስ ብለን ምንጠራቸዋል እነዛ አቴኔሎል ሜቶፕሮሎል ኤስሞሎል ብለን ፕሪኖሎል ብለን ምንጠራቸዋል እነዚህ ካርዲዮ ሰሌክቲቭ ናቸው የግድ ከሆነ ይሰጣሉ ግን ኮንሰንትሬሽናቸው እየጨመረ በመጣ ቁጥር የቤታቱ አንታጎናይዝድ የማድረግ አቅም ይኖራቸው ነን ሰሌክቲቭ ብለን ምንጠራቸው ደግሞ ለምሳሌ እነ ፕሮፕራኖል ሊሆኑ ይችላሉ እነ አልፕሪኖል ሊሆኑ ይችላሉ እነ ሶታሎል ሊሆኑ ይችላሉ እነዚህ መድኃኒቶች ደግሞ ምን አይሆኑም ማለት ነው ሪከመንድ ሙሉ በሙሉ ኮንትራኢንዲኬትድ ናቸው if the patient have a asthmatic history ካለበት ማለት ነው ስድስተኛ a 52 years old man complained to a physician acute pain in base of right big toilet the man who had been working as a painter of 50 years was recently diagnosed with essential hypertensive and started antihypertensive therapy 1 month ago. A lab test showed a plasma uric acid level 70 mg per deciliter. Which of the following drug may have caused symptoms and signs of this? No. ስለዚህ ይሄ እንግዲህ የሚያሳየው በባለፈው በተወሰነ ደረጃ ለመዳሰስ ሞክሬያለሁ ከአንቲሃይፐርቴንሲቭ ጋር ተያይዞ እንደውም ትዝ ካላችሁ በፓርት 1 ላይ ሃይፐር ካልሴሚያ በማምጣት የሚታወቁ ከዳይሬቲክ ድረጎች ውስጥ ብዬ አልፌያለሁ ማን እንደሆነ አስታውሱት ተፈለጋችሁ ተመለሳችሁ እዩት ዛሬ ደግሞ ራሱን ቀይሮ በሃይፐር ዩሪሴሚያ መጥቷል ከሃይፐር ዩሪሴሚያ ከጎት አርተራይተስ ጋራ ትልቅ ኮንትሪቢዩሽን የሚጫወት የዩሪክ አሲድ ሌቨልን በመጨመር የሚታወቅ መድኃኒት የትኛው ነው በቃ አጠር ምጥን ባለ ምን ሩቅ መሄድ አስፈለገ ኤ ካፕቶፕሪል ቢ ሃይድሮክሎርቲያዛይድ ሲ ሚታይል ዶፓ ዲ ፍሩሳማይድ የትኛው ነው ታዲያ አናቅም በደንብ ነው የምታውቁት መልሰናል እሺ እንቀጥል እስኪ the answer is B ምንድነው የሚለው ሃይድሮክሎርቲያዛይድ ማለት ነው ስለዚህ እቺ ብዙ ጊዜ ጥያቄ ላይ ስለምትመጣ ነው a drug that can cause hyperuricemia are ያው እንግዲህ ሃይፐርዩሪሴሚያ በማምጣት የሚታወቁት እንትና ብቻ ሃይድሮክሎርቲያዛይድ ብቻ አይደለም ግን ለመልሳችን ሃይድሮክሎርቲያዛይድ ስለሆነ እሱን ከፈለግን የቱ ጋር እናመጣዋለን ማለት ነው እቺት ቱ ኢታላሚኖ 1 2 3 4 ቲዮን ዳያዞል ብለን ምንጠራቸው በጣም የሚታወቁበት ማለት ነው ስለዚህ ሃይፐርዩሪሴሚያ በማምጣት የሚታወቁ ሳልሲሌት እና አስፕሪን ብለን ምንጠራ ፓሪዚናማይድ ኢታምቡቶል ደግሞ በተለይ ከህፃናትን ጋራ ትልቅ ኮንትሪቢዩሽን የመጫወት አቅም አላት እንዲሁም ደግሞ ኒኮቲኒክ አሲድ እና ሳይክሎስፖሪን እንደ ይሄኛው ደግሞ ቲያዛይድ ዳይሬቲክስ ብለን ምንጠራቸው ናቸው ከቲያዛይድ ዳይሬቲክስ ደግሞ እነማን ናቸው ተብላችሁ ብትጠየቁ እነማን ብለን መልሳለን ነክሮታሊዶር እና ሃይድሮክሎርቲያዛይድ ብለን ምንጠራቸው ነው እንዲሁም ደግሞ ሳይቶቶክሲክ ኤጀንቶችም ሃይፐርዩሪሴሚያ በማምጣት ይታወቃሉ a special type of drug induced gout can follow the rapid lowering of uric acid by allopurinol uricosuricric drug አማካኝነት ምን ማድረግ አለብን ቶሎ ብለን ማውረድ አለብን ድረግ ኢንዲዩስ ምን ከሆነ ጎት አርተራይተስ ከሆነ ማለት ነው ስለዚህ ለዚህም ነው እንግዲህ ቲያዛይድ ዳይሬቲኮች ምን የማምጣት አቅም አላቸው ሃይፐርዩሪሴሚያን የመጨመር አቅም አላቸው number 7 a 65 years old man was found to have a blood pressure of 165/90 during a routine visit the patient history of the patient was significant for second degree heart block and for osteoporosis 1 year ago she had suffered from severe episode of angioedema well which of the following antihypertensive drug would be most appropriate for this patient ይለናል ስለዚህ አንጂኦዴማ ላለበት ሰው appropriate የሆነ መድኃኒት የትኛው ነው A ካፕቶፕሪል B ፕሮፕራኖሎል C ቬራፓሚል D ሃይድሮክሎርቲያዛይድ እንጃ መልሱ የትኛው ነው ልብ በሉ ሰከንድ ዲግሪ ሄርት ብሎክ አለብን ይሄም በጣም ማለት አለብን ማንሰብ አለብን እንደገና ደግሞ ኦስቶፖሮሲስ አለበት ይሄንም ማሰብ አለብን እንደገና ደግሞ አንጂኦኤዴማም ሂስትሪ አለበት እና ከነዚህ ጋር ሁሉ ተያይዞ ለአንቲሃይፐርቴንሲቭ ትሪትመንት የምንጠቀመው የትኛው ነው ካፕቶፕሪል ነው
እንግዲህ አላቅም ፕሮፕራኖሎል ነው እኔ እንጃ ቨራፓሚል ነው ምን አውቃለሁ ሃይድሮክሎሮቲያዛይድ ነው ከዚህ ከአራቱ የትኛው ሊሆን ይችላል ብላችሁ ታስባላችሁ ወደ መልስ እንሂድ አንሰር ኢስ ዲ ይላል ዲ ምንድን ነው የሚለው ሃይድሮክሎሮቲያዛይድ ይሄ እና ይሄ ከዚህ ጋር ይያዛሉ ይሄ ደግሞ ከዚህ ጋር ይያዛል The patient has stage 2 essential hypertension and therefore antihypertensive medication recommended in addition to lifestyle modification. The patient is a good candidate for thiazide therapy for several reasons. First, these drugs are usually most appropriate initial choice in case of uncomplicated hypertension since they decrease morbidity and mortality. Secondly, the woman is suffering from osteoporosis and the thiazide can cause retention of calcium, a potentially beneficial effect. Moreover, in this patient, angiotensin converting enzyme inhibitors are contraindicated because of past episode of angioedema. ብያቸዋለሁ እዛ ላይ ለማሳየት ሞክሬያለሁ ቤታ ብሎከር እንደ ቪላፓን contraindicated because of heart blocker ያው እነዚህ ፕሮፕራኖል እና ቪራፓሚን ከሄርት ብሎከር ስላለ ትልቅ ችግር ይፈጥራሉ ካፕቶፕሪል ደግሞ ሂስትሪ ኦፍ አንጂኦኤዴማ ስላለበት ተመራጭነት አይኖር አንሰራችን ዲ ነው ስምንተኛ A 35 years old woman in his 20th week of gestation was found to have a positive direct compost test during a routine prenatal visit. 2 months after she became pregnant, she was diagnosed with stage 1 hypertension and started antihypertensive therapy. Which of the following drug was most likely taken? ይሄ ደግሞ hypertensive plus pregnancy ነው ስለዚህ she is a pregnant woman not so which of the following drug is a first line for pregnant mother የሚለው እንደሚያመጣለን A captopril B propranolol C nifedipine D methyl dopa ስለዚህ nifedipine ይሰጥበታል ግን nifedipine is preferable at third trimester ላይ ነው third trimester ላይ ነው nifedipine ምን ልናረግ የምንችላቸው ሪከመንድ ልናረግ የምንችለው በዚህ ላይ ደግሞ ስቴጅ 1 ሃይፐርቴንሲቭ ነው አስቡ ካፕቶፕሪል አለ ፕሮፕራኖል ሚታይል ዶፓ አለ ስለዚህ እዚህ ውስጥ አሁን ፊዲፒን አናስገባ ምክንያቱም ፈርስት ፕራይም ሚኒስተር እሺ ነው ምናወራ 2 months after she became pregnant ስለሚል ማለት አንሰር ኢስ ዲ ላ ዲ ምንድነው የሚለው ሚታይል ዶፓ መሆን አለበት ያ ዘ አንሰር ኢስ ሚታይል ዶፓ እነዚህ ኮንትራኢንዲኬትድ ናቸው ይሄ በተለይ ከሄርት ቢት ጋራ የመያዝ አቅም አለው ካፕቶፕሪልም ትልቅ ችግር የመፍጠር አቅም ስለሚኖረው ነው ስለዚህ አንሰር ኢስ ዲ ሚታይል ዶፓ is the most commonly used drug for the chronic treatment of hypertension in pregnancy in the United States this is mainly because of a largest experience with a drug during pregnancy but methyl dopa is a very very weak drug from among the all antihypertensive drug a positive compost reaction occurs in up to 30% of patients treated for more than 6 months but hemolytic anemia can occur 1 to 5 in case of only ለከማንጋ ሚታይል ዶፓ ሲጀመርም አኔሚያ ነው በማምጣት የሚታወቀው ስፔሻሊ ሄሞላይቲክ አኔሚያ በለምንጠራው ትልቅ ነገር የነዚህ ላይ የሚታይ ነው ለዛም ነው ስለዚህ ኮዝ ሴል ላይሲስ ያመጣል ተብሎ የሚታሰበው ዘጠነኛ a 45 or 47 years old man with history of hypertension had been taking hydrochlorothiazide for 1 month but his blood pressure is not controlled despite adhere to medication and a non-pharmacological measure. The patient was also tried to quit smoking without success. The physician decided to add the therapeutic regimen a second drug that also could help the patient as adjuvant to smoking cessation. ስለዚህ በባለፈው ትሪትመንታችን ለስለ ሃይፐርቴንሲቭ ስናወራ የሆነች መድኃኒት ከዊዝድሮዋል ኢፌክት ጋር ትልቅ ኮንትሪቢዩሽን አላት ስፔሻሊ ምን ብያቸዋለሁ ሴንትራሊ ሲምፓቶማይሜቲክ ኤጀንት ናት ብዬ ለማለፍ ሞክሬያለሁ ስለዚህ እሷን ማሰብ ያለባችሁ ሰውየው ሂስትሪ ኦፍ ሃይፐርቴንሲቭ አለበት ሃይድሮክሎሮቲያዛይድ እየወሰደ ነው በተጨማሪ ደግሞ ሲጋሬት ስሞከር ነው ስለዚህ ሲጋሬት ስሞከርን ምን ማድረግ ፈለገ ማቆም ፈለገ ለማቆም ደግሞ ሐኪሙ ደግሞ ምን ፈለገ ማለት ነው እሱም ይረዳው ማለት ነው
እሱን እንዲረዳው የሚያረግ ለማቆም እንዲረዳው የሚያረጋውን መድኃኒት ፈለገ። የትኛው መድኃኒት ነው? አጠር ምጥን ባለ የትኛው ነው? ምክንያቱም አንድም COC ትኩረት የሚያረጋው ዩኒክ የሆኑ መድኃኒቶች ላይ ነው። ዩኒክስን ዩኒክ ካራክተር ያላቸው ላይ ነው ትኩረት የሚያረጋው። ዝም ብሎ አሰሩንም ገበሱንም ዝም ብሎ አግበስብሶ ኮፒ ፔስት እያረገ አያመጣም። ግን ምን ይፈልጋሉ እነሱ እንድናስተውል ለየት ያሉ መድኃኒቶቹን ከዛው ለየት ያለ ካራክተር ስለሚኖራቸው በዛ መሰረት ነው የሚያወጡት ማለት ነው። ሚኖክሲዲን፣ ቢ ፕሮፕራኖሎል፣ ሲ ኒፊዲፒን፣ ዲ ክሎኒዲን። መቼስ እቺ በጣም ቀላል ናት ለእናንተ በጣም ኢዚስት ናት። የትኛው ነው? ይሄን ካጣችሁ እቺን መልስ ካልመለሳችሁ በፓርት 1 ኩዌሽን አንሰር የሚለው ላይ ተመልሳችሁ ሂዱ። Answer is D. The therapeutic use of clonidine, answer is D. Clonidine is the only antihypertensive that also used in smoking cessation program since it reduces anxiety, irritability, and craving during tobacco withdrawal. It doubles the number who remain abstinent for 6 months or more. This action mechanism is uncertain, but similar to the drug-induced decrease in central sympathetic outflow. This can mitigate many signs of symptom overactivity that are present during tobacco withdrawal. ስለዚህ ማናት ሷ ክሎኒዲን? እዚህ ላይ ብዙ ማውራት አልፈልግም፣ ብዙ መነጋገር አልፈልግም ስለምታውቁት በደም ስለተረዳችሁት። The last question. A 61 years old man suffering from hypertension had been taking hydrochlorothiazide and propranolol for 2 months. But the therapy failed to control his blood pressure completely. The man was recently diagnosed with benign prostate hyperplasia and experienced frequent nocturia. His physician decided to add a third drug which could help the patient difficult urinating. A drug from which of the following drug class was most likely prescribed? ስለዚህ ሰውየው ምንም እንኳን ለሃይፐርቴንሲቭ ኬዝ ቢኖርበትም ትሪትመንት እየወሰደ ቢሆንም ሃይድሮክሎሮቲያዛይድ እና ፕሮፕራኖሎል እየወሰደ ነው። ሰውየው እየወሰደ ነው። ኦልሞስት ለ2 መንዝስ ነው የሚለው። ግን ይሄ ትሪትመንት ምን ሊሆን አልቻለም ነው? ኮምፕሊትሊ ኮንትሮል ልናረገው አንቻለም፣ ፌል አደረገ። ለምን ተብሎ ሲታሰብ ዲያግኖስ ቢናይን ፕሮስቴት ሃይፐርፕላዥያ ኬዝ ስላለበት። ስለዚህ ለዚህ ደግሞ ቢናይን ፕሮስቴት ሃይፐርፕላዥያን ትሪት ለማድረግ የምንጠቀመው መድኃኒት የትኛው ነው? አድ ልናደርግለት የምንችለው የትኛው ነው? ስቴጅ 4 ላይ ማለት ነው። ስቴፕ 4 ላይ ማለት ነው። የትኛው መድኃኒት ነው? በጣም ኢዘስት በጣም ቀላል። በባለፈው በፓርት 1 ላይ በደንብ አድርጌ ለመግለጽ ሞክሬያለሁ። እንዲሁም ደግሞ ጥያቄ ቲዩቶሪያል ክላሶቹን ፓርት 1 እና ፓርት 2 ብዬ አንቲ ሃይፐርቴንሲቭ ብለን ለመግለጽ ሞክረናል። ኤ አልፋ ብሎከር፣ ካልሲየም ቻነል ብሎከር፣ አንጂዮቴንሲን ኮንቨርቲንግ ኤንዛይም ኢንሂቢተር እና ቤታ ብሎከር። ዘ አንሰር ኢዝ የትኛው ነው ሊሆን የሚችለው የሚለውን ፈልጉ። ላውራት ነበረ፣ ስለዚህ መለስኳት። ዚ አንሰር ኢዝ ኤ ይላል። አልፋ ብሎከር ፕራዞሲን ብለን የምንጠራው፣ ቴራዞሲን ብለን የምንጠራው እና አልፉዞሲን ብለን የምንጠራቸው are used as antihypertensive drug mainly with patient prostatic hyperplasia since they relax the internal sphincter of the bladder and the prostate capsules ይላል ማለት ነው። ስለዚህ ከዛ ጋር ተያይዞ እንግዲህ መልሳችን ልትሆን የምንችለው አልፋ ብሎከሮች ናቸው። ስፔሻሊ አልፉዞሲን is drug of choice ብለን ምንጠራው ማለት ነው። ስለዚህ ከነዚህም ጋር የተያዘ እንግዲህ በተለያየ መንገድ እንግዲህ ቅርጹን እየቀያየረ የመምጣት የመጠየቅ አቅም አለው ማለት ነው። እስካሁን ድረስ ስለተከታተላችሁኝ አመሰግናለሁ። ጥያቄ ሐሳብ ካለ በኮሜንት ማስቀመጫ ላይ ማስቀመጥ ትችላላችሁ። ቻው።